ከዚህ በፊት እንደዚህ አይነት ነገር አጋጥሞች ነበር? አው ካንዴም ሶስቴ ምናምን መጋጥሞኛል። ያኛዎች ያው ከኛ ሃይማኖት ውጪ የሆኑት እኮ በጣም ስለተስፋፉ በአሁን ሰዓት መጥቶ ወረቀት ራሱ የሰጡኝ ጊዜ አለ። ከዚህ ስራ ምን እንደዚህ ያረጋሻል? ከላይ መስጂድ የመስጂድ ጽሑፍ አርጎ እንደሱ መስሎኝ ነው እኔ ወላሂ ላዚም ሙስሊም ወንድሜን ሙባሪክን ያመናጨኩት። በጣም ነው ያመናጨኩት። የሰጣኝ ብር ራሱ አልቀበልም ብዬ እኔ እቺኛውን ካናንድ ካልሲ ሽጬ ራሱ 5 ብር አግኝቼ ዳቦ ይዤ ቢገባ ይሻለኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን የሙቤ ሚዲያ ቤተሰቦች መድጋሚ በሌላ ቪዲዮ ብቅ ብለናል። እንግዲህ ከሁለት ከሶስት ቀን በፊት አንድ ቪዲዮ ከእናታችን ጋር ሰርተን ነበርና በድብቅ የቀረጽነው ቪዲዮ ነበር። ብዙ ሰዎች በውስጥ በኮሜንት በጣም ጽፋችሁ የእናታችን አካውንት በጣም እንፈልጋለን ብላችሁ ልትተባበሩ የምትፈልጉ እህትና ወንድሞቻችን አላችሁ። እንደ ድንገት ዛሬ እነሱም አዲስ ቡክ አውጥተው እንግዲህ ለእኔ ጋር በእንግድነት እኔ ጋር መጥተዋል እና እኛ ጋር መጥተው ምሳ በልተው ከእኛ ጋር ሆኗል። እስኪ ሰላም አሌይኩም በሉ ማዘር። እንሻላ አሰላም አሌይኩም ወራህመቱላሂ ወበረካቱ። ውድ ወንድሞቼ ሁላችሁ ሙስሊም እህቶቼ ወንድሞቼ፣ እኔ በጣም ለዚህ ያበቃችሁኝ ድምጣችሁ ስለሰማው ደውላችሁም ሞታ ሙባሪኩም ያገናኛችሁኝ አላህ ኸይር ጀዛ ለሙባሪኩም ለእናንተም አላህ ይክፈላችሁ። ከዚህ እኔ ከዚህ ጭንቄ ሁሉ አውጥታችሁኝ ለዚህ ለፀሐይ ታበቁኛላችሁ ብዬ በጣም ተስፋ አለኝ። ኢንሻአላህ አላህ በጀነት ይመስክርላችሁ። የጀነት ጀማ አላህ አርገን ኢንሻአላህ አላህ ንያችሁን ይቀበላችሁ። ቢዝረህማን እኔ የተኛሁም የተነሳሁም ሁሌ ዱዓ አረግላችኋለሁ። አላህ ይቀበለን፣ ዱዓችን ሙስተጃብ አላህ አርገው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ያኔኛ ቪዲዮ ስንቀርጾት ያው እንግዲህ እኔ እንደማንም ገዢ ሁኜ መጥቼ ነው ስንት ይሸጣል ብዬ ጠየቅኩት። እርሶ ቪዲዮ እንደሚቀረጽ አያውቁም ነበርና እንግዲህ በመጀመሪያም ኢንሻአላህ ያው መጨረሻ ላይ ነግሬያችኋለሁ። አፉ ትሉኛላችሁ ኢንሻአላህ ኢንሻአላህ። እኔንም አውፉ በለኝ ላለ ብዬ በጣም ነው ያመናጨኩ። አውፉ በለኝ ወላሂ ታንጀታ አውፉ በለኝ። አይ እኔም አፉ ትልላ ብያችኋለሁ። እንግዲህ ያው እነሱ ቪዲዮ እንደሚቀርጹ አያውቁም ነበር። እኛም በድብቅ ሌላ ቦታ ተደብቀን ነበር ካሜራማናችን የሚቀርጸን የነበረው እና ዛሬ ጠዋት ደውሎ ሙቤ አፉ በለኝ እነሱ ቪዲዮ ራሱ እንደተለቀቀ ያው ሰው ይሄ ሁሉ ሰው ቪዲዮ እንዳየው ከነጨራሹ አያውቁም ነበርና እና ያው ሰው ነግሯቸው ነው ቪዲዮ እንደዚህ ተለቀቀም ብሎ ነግሯቸው ዛሬ ጠዋት ደውሎልኝ ሙቤ አፉ በለኝ እንደዛ እንደተናገርኩ እኔ እኮ አላመንኩም። ግን እንደዛ እኔ ሊናገሩኝ የቻሉት ምክንያት ያው የሆነ ሰበብ ይኖረዋል ብዬ አስባለሁ። ከዚህ በፊት እንደዚህ አይነት ነገር አጋጥሞች ነበር? እንደዚሁ መተው ሊያናግሩት የሞከሩ ነገር አለ? አው ካንዴም ሶስቴ ምናምን መጋጥሞኛል። ያኛዎች ያው ከኛ ሃይማኖት ውጪ የሆኑት እኮ በጣም ስለተስፋፉ በአሁን ሰዓት መተው ወረቀት ራሱ የሰጡኝ ጊዜ አለ። ከዚህ ስራ ምን እንደዚህ ያረጋሻል? ከላይ መስጂድ የመስጂድ ጽሑፍ አርጎ ፎቶ አርጎ ከስር ቁርአን ነገር በጽሁፉ ጽፎ በአማርኛም ጽፎ እንጂ ተቀበይ ብሎኝ ራሱ በጣም ያመናጨቁኝ። እሁድ ነው ያመናጨቁኝ ቀን አለ። እኔ ራሴ ሰድቤ ነው ያሸኘኋቸው። ከአንዜም ሶስቴም ነው እንደዚህ እያረጉኝ ወረቀት ተቀበይ ብሎ ራሱ እየሰጡኝ እንደሱ መስሎኝ ነው እኔ ወላሂ ላዚም ሙስሊም ወንድሜን ሙባሪክን ያመናጨኩት። እኔ እንደ ቪዲዮም እንደሚቀዳኝ የሚቀርጸኝ አላወቅኩም፣ የተናገርኩትንም አላወቅኩም። በጣም ውስጤ በቃ ስለደነገጠኝ በጣም ነው ያመናጨኩት። የሰጣኝ ብር ራሱ አልቀበልም ብዬ እኔ እቺኛው እንኳን አንድ ካልሲ ሽጬ ራሱ 5 ብር አግኝቼ ዳቦ ይዤ ቢገባ ይሻለኛል። ድህነቴ በድህነቴ እኔ ሸሃዳ ይዤ ቢሞትን ይሻለኛል ብዬ ነው አመናጫጭቃቸው። እንኳን በኋላ ነው ያስረዳኝ እንጂ ወላሂ ላዚም ምንም አላወቅኩም። አውፉ በለኝ አሁንም። አረ አፉት ሌላ ችግር የለውም ማዘር። እኛ እንግዲህ የአላህ ርዝቅ ሆኖ የዛ ቀን በጣም ዙረን ዙረን አላህ እንግዲህ ይህን ኸይር ለርሰው ፈልጎት ያው ከዛ ቅድም ለባለቤት ሲያጫውቷት ነበርና የሆነ ህልም አይቼ ነበረ ምናምን ስንሷ ምስኪ ታሪክ ትንጫው። በህልሜ ራሱ የሆነች ስልክ ሰጥቶኝ መቼ መሰላችሁ ከጁምአው እንደዚህ 4:30 ምናምን ሙባሪክ ሊቀርብ ሮቡ ነው ማታ ያየሁት። ሮብ ማታ የሆነች ስልክ ትንሽ ስልክ ሰጥቶኝ ተንሸራታ ናት
አምጥቶ ሰጥቶኝ እንደዚህ ሊከፍተው ከፍቼው ብቻ ካላይ ጽሑፍ አይታየም። ከስር ግን ባለው ጽሑፍ ይታያል። አንሸራትቼው ሳየው ከስር አለው ጽሑፍ። በሱ ሊደውል ሲሆን ሱቢ ሰላት አዛን አለብኝ። አሁንም ሐሙሱ ማታ እንደዚህ ምግብ ቀርቦ እንደዚህ ቀርቦ ዝግጅት ቀርቦ ላነሳ ሲሄድ ምግቡን ሰላነሳውን ብቻ አጠገቡ እንደደረስኩ ብንን ብዬ ተነሳው ሱቢ አዛን ያለ ነው። ተነስቼ በቀሰገድኩ ሁለቱንም ቀይ በተከታታይ አሳየን። ጁማው ደግሞ አላህ ስብሃነ ወተዓላ ሙባሪክን በመላእክት ነው በመልእክተኛው ነው ደንብ አድርጎ የላከልኝ ማለት ነው። አላህ እድሜውን አላህ ያርዝመው ለብዙ ጊዜ ቢስሚላህ። እኔ አላህ ለአንድ ሰው አንድ ኸይር ሲፈልግ እንግዲህ መንገዱን ይመራዋል ማለት ነው። አልሐምዱሊላህ። እንግዲህ እኛ ወላሂ እንደዚህ ይሄን ያህል ብዙ ተመልካቾች በጣም አዝናችሁ በጣም ውስጣችሁ ተሰምቶ ለኔም በጣም ማቃቸው ከውጭ ጓደኞቼ የደወላችሁ ሙቤ እቺ እናታችን ልንተባበር እንፈልጋለን እባክህ አካውንት ክፈትላት እና ትክክለኛ አካውንት ላክልን ያላችሁ በጣም ብዙ ማቃቸው ጓደኞቼም ጀርመን ላይም ሌላም ሀገር ያላችሁ ይሄን ነገር እንግዲህ እኔም ያው ኢንሻአላህ አካውንት ተከፍቶ ትክክለኛ ነው አካውንት ለእናንተ አስተላልፋለሁ ብዬ ቃል ገብቼ ነበረ። እናታችንም እንግዲህ ዛሬ አናግራቸው ዛሬ ጠዋት ሄደው ያው ፎቶ ተነስተው በስነ ስርዓት የራሳቸውን አካውንት አውጥተዋል። የአካውንቱንም ለኔ መጥተው ሰጥተውኛል። በስማቸው ትክክለኛ አካውንት ነው። ኢንሻአላህ የዛሬ ቪዲዮ ላይ መታየት ላይ አካውንቱም ከነንትኑ ከነ ጽሁፉ ከነ ስልኩ ከታች እናስቀምጥላችኋለን። ኢንሻአላህ ለነሱ ለእናታችን የምትተባበሩ የምትፈልጉ ወንድምና እህቶች በዚህ አካውንት ገንዘብ ማስገባት ትችላላችሁ። ኢንሻአላህ ብዙም ተመልካቾች በጣም ብዙም ኮሜንት ጽፋለችኛ ያ ሁሉ ኮሜንት መመለስ አልቻልኩም በጣም ብዙ ነበረ። ኢንሻአላህ ጥያቄያችሁ አብዛኛችሁ አንድ አይነት ስለሆነ ኢንሻአላህ አዲስ ቡክ አውጥቷል። በዚህ ቡክ ኢንሻአላህ እናታችን መተባበር ትችላላችሁ። ያው እናታችን ታቃላችሁ ለረጅም አመት ለብዙ 18 አመት ነበር ሳውዲ ኖሩት። በ2000 ነው የወጣሁት። ስንት አመት ይሆናል? 18 17 17 አመት 17 ለ17 አመት 17 አመት ሳውዲ ላይ ተቀምጠው ለፍተው አጠራቅመው ይሄም እዚ ኢትዮጵያ ላይ የሰሩትን ቤታቸው እንግዲህ ያው ታሪኩን ታቆታላችሁ። ያው አይደለ ልጃ እንደ ከዚህ በፊት ያው እዛ ላይ ድንገት ላላዳመጡት እንዴት ነበር 17 ቤቱን እንዴት ነበር የተሸጠው? እስኪ ቤቱን በቃ ያው 3 ክፍል ነበር መኝታ ቤት ሳሎን 4x5 ነበር መኝታ ሳሎኑ እቃ ቤት ነበር ሽንት ቤት ማድ ቤት ነበረው 150 ካሬ ነበር። ከዛ ያው ሽጦ እኔ በውስጡ ያለው እኔ እንደሸጠው ማላወኩም ሽጦ ብቻ ይዞ ጠፋ። በኋላ ከሄደ ወዲህ እንዲኮ ልጅ ሽጦት አለው መሪ ቤቱ ልቀቅ ሲባል ብቻ ነው የሰማሁት። በኋላ ሂጄ እኔ ፖሊስ ጣቢያም ሳማክር ማመልከቻ አስገቢ እንጂ ዱዓ አርጊ እንጂ ምንም ፋይዳ የለውም ይሄ የት ብለሽ ልጅሽ እንዴት ታደርጋለሽ ዱዓ አርጊ ያሉኝ። በቃ ቤት ገባሁ አላህ ራሱ ይክሰሰው ብዬ ማለት ነው። ቢኖርም ያው የራሱም ነበረ ቢሞቱም የራሱ ነበረ። እስከዛ ድረስ በቤት ክራይ ዲን ነበር ዱዓ አረግለህ ነበረ ብዬ ነው ያስኩት እንጂ የነሱም ነበረ መስሎት ከሰራ ብዬ ምንም እስካሁንም እኔ ውስጤ ይረር እንጂ ይሰማኝ የሆነ ችግኝ ምናምን ሲተከል የሆነ ነገር ሲተከል ያ ነገር አልተከልኩበት ነገር የለም ግቢ ውስጥ ማለት ነው። ከመጣሁን ወዲህ እሱ ይሰማኝ ነበረ እንጂ አለው እስካሁን አልሐምዱሊላህ። አቺም ካልሲ የቸረቸርኩ ዲኔ ግን ያማረኝ መስጂድ ልሄድ ራሱ እየናፈቀኝ የጊዜ ያው ያመኛ እንደ ልብ ትርታም አለብኝ በዛ ጮጋራም አለብኝ በዛ ያው ዳቧን ለቅምቼ እንትን አድርጌ ይገባለሁ። ያጣውም ጊዜ አልሐምዱሊላህ ብዬ ቤት ይገባለሁ አልኮ ያቺን አንድ ክፍል ኮምቦልሳቶ ናቸው 2500 ተከራይቼ አለሁ። ከዛ የእርሶን ቤት ለቀው ወጡ ማለት ነው? አዎስ ለቅቄ ወጣው። በቃ ወረቀቱ አምጥቶ አሳይኛ ምንም ለማድረግ አልችልም ለቅቄ ወጣው። ውድ ተመልካቾቻችን በጣም ያሳዝን ታሪክ ነው። ይኸው እንደምሰማችሁት እናት ለብዙ አመት 17 አመት ሳውዲ ላይ ለፍታ አገሬ ነገ ስመለስ እኖርበታለሁ ማረፊያ ይሆናል ብላ የሰራችሁን ቤት ልጅ ተነስቶ ያን ቤት ሽጦ ሳታቅ እናት ያው ቤቱን ለቃ ወጥታለች እና በጣም ያሳዝን ታሪክ ነው። እኛ ይሄ ሁሉ ነገር አናቅም ነበረ። ያው ብዙ ጊዜ እኔ እንኳን እነሱን ሳናግራቸው ልጆች አላችሁ ስላቸው መጀመሪያ በዚህ ድንጋይ ማልልኝ ሙስሊም መሆን ማረጋገጥ እፈልጋለሁ ያለኝ እኔ እንግዲህ ሱብሃንአላህ እኔ ራሱ ብዙ ፈተና ነው የፈተኑኝ። እኔ ግራ ገባኝ እኮ በወላሂ ምን ብዬ እንደምናገር ግን አልሐምዱሊላህ ማሻአላህ። ብዙ ተመልካቾቻችን እንግዲህ የእናታችን ይሄ ለእኔ የፈተኑኝ ፈተና በጣም ነው ያስገረማችሁ እና
በጣም ነው እኔ ራሴ ገረመኝ። እኔ እንዴት በድንጋይ ማን ሊሉን ቻሉ ግን ማዘር? እኔ ማለት ድንጋይ የድንጋይ ሐሳብ እንዴት መጣ? እሱ እኮ ምን መሰለ፣ አሁን ያኛው ሰዎች ሌላ ያው ሃይማኖት ያዙ ቶሎ ብሎ ይላሉ አይደለም? መጀመሪያም በሌላ ሌላ ነገር ስለሚያመልኩ ቶሎ ብሎ ይሉታል። ሙስሊም ከሆንክ ግን አትሚለውም። ያው እስቲ በዚህ ድንጋይ ማልልኝ ሲጨንቀኝ ነው የተናገርኩት። በዚህ ማልልኝ ብዬ በቃ ከማልከው ሙስሊም አይደለህም። ያው እነሱም ነው ካልማልከው ደግሞ ሙስሊም ነው። አላህን ትፈራለህ፣ ያው እንትን ይልሃለሁ፣ ቃል ይሰጥሃለሁ ብዬ ነው በዛ የተረገምኩት። አልሐምዱሊላህ ፈተናውንም እንግዲህ አልፌው ነው መሸሪ። መጨረሻ ላይ ትንሽም እያመኑ ሲመጡ አንዳንድ ያው ስለ ቤቱም ታሪክ ስለ ልጃቸውም ያጋጠማቸውን ነገር ስንት ልጆች እንዳላቸውም ነገሩኝ። እንግዲህ በመጨረሻ ላይ እንግዲህ ተመልሼ ወደ ሳውዲ እሄዳለሁ ብሎኝ ነበር። ለምን አሁን ሳውዲ እንግዲህ እንደ ድሮ አይደለም፣ ሳውዲ ተበላሽቷል። ለምን ወደ ሳውዲ እንደገና ሊሄድ? ፓስፖርቴን አሳድሼ መሄድ እፈልጋለሁ። ከዚህ አሳድሼዋለሁ እኮ እኔ ከዚህማ አይብስብኝማ። እኔ እንደውም ወላሂ ላዚም ሱማ ወላሂ በባህር እሄዳለሁ ነው ያልኩት። አላህ ሻሂዴ ነው። ለምን እኔ ያው ሜዳ ላይ ወድቃለሁ። እቺ ማረፊያ ከሌለችኝ አቅም የለኝም ደግሞ ተከራይቼ ለመኖር እቺን ዳቦ ለመልቀም ያመኛል። ስለዚህ እኔ ያው የወደኩም የተነሳው ራሱ በባህር እሄዳለሁ ነው ያልኩት። መንገዱ ሲዘጋ ማለት ነው። መቼ ነው ያሰብኩት እሱን። ስለዚህ እኔ እሄዳለሁ ብዬ በቃ ካገኘው በኮንትራት ካላገኘው በባህርም እሄዳለሁ ብዬ ለማንኛውም ፓስፖርቱ ላሳድስ ብዬ አሳድሼዋለሁ። ወላሂ ላዚ ለዛ ነው እንጂ ምንም ቢሆን የሙስሊም አገር ይሻላል። የሙስሊም አገር ይሻላል ብዬ የድሮ ስላየው ገመትኩት ማለት ነው። አሁን በዚህ እድሜያችሁም በባህር እንደገና እኛ ብዙ የምናውቃቸው ሳውዲ የነበሩ ጓደኞቻችንም ወደዚህ ሳውዲ እንደ ድሮ ስላልሆነ ወደዚህ እየተመለሱ ነው። አብዛኛው ተመልካቾቻችንም ሳውዲ ስላላችሁ ያለ ሳውዲ ላይ ያለውን ችግር በደንብ ነው ሁላችሁ የምታውቁት። ና ስለዚህ እንሻላ ሁላችንም አቅማችን በቻለን መጠን እናታችንን እንተባበር። ያው እንግዲህ ታሪኩን ሁላችሁ እንደሰማችሁ ነው። እንግዲህ አላህ እንግዲህ እስካሁን ድረስ ሰብር ስላደረጉ እንግዲህ አላህ መቼም መጨረሻ ላይ ኸይር አስቦላችሁ ነው። ያው ሰብር ማድረጉ ይሄ ነው መጨረሻው፣ ደስ ይላል። ኢንሻአላህ እንግዲህ እኔም አላበዛበትም። በመጨረሻ የምታስተላልፉት መልእክት ካለ የሚናገሩት ነገር ካለ ኢንሻአላህ እሱን እድሉን ሰጥተዋል። እኔ የሚናገረው አላህ ኸይር ጀዛችሁ፣ መጀመሪያ ለሙባሪክ አላህ ኸይር ጀዛው ይክፈለው፣ ከቤተሰቡ ከልጆቹ አላህ ቁረቱ ላይ ይናርገው። ከዛ ቀጥሎ ደግሞ ለወንድሞቼ ለሙስሊም ወንድሞቼ ለሙስሊም እህቶቼ ሁሉም አላህ ኸይር ጀዛ አላህ ይክፈላችሁ። አላህ በጀነት ቤት ሰርቶ የጀነት ጀማ አላህ አርጎ ያኖራችሁ አላህ ያርጋችሁ። ሁላችሁ እኔን እንደረዳችሁ አላህ ይርዳችሁ፣ ለእኔ እንዳሰባችሁ ደግሞ አላህ አስብላችሁ ብዬ ነው ዱዓ የማረገው። ሌላ ነገር የለኝም። አላህ ይቀበላችሁ። ኢንሻአላህ አብሽሩ። ኢንሻአላህ አላህ ደግሞ ኢንሻአላህ ኸይር ነገር ኢንሻአላህ በቅርብ ቀን እንሰማለን። ኢንሻአላህ ውድ ተመልካቾቻችን እንግዲህ እናታችን ያው ዛሬ እኔ ጋር መጥተው ዘይሮኝ እንደ ድንገት ያው ቡኩን ይዘው መጥተው ለእኔ አሳይቶ እናንተን በጠየቃችሁ ይመጣል። ኢንሻአላህ ቡኩን በኮሚኒቲ ላይ ማስቀምጥላችኋለሁ፣ ቁጥሩንም እዚህ ጋር በጽሁፍ እናስቀምጥላችኋለን። ኢንሻአላህ መተባበር የምትችሉ እናታችን ተባበሯቸው። ኢንሻአላህ እንግዲህ አላህ አዘ ወጀል ወማ ተቀድሙ ለአንፉሲኩም ኸይርን ተጅዱሁ ኢንደ አላህ ብለዋል። ለእያንዳንድ ኸይር ለምትሰሩት ነገር አላህ ዘንድ ተቀምጦ ታገኛላችሁ። እናንተ የምትሰሩት ኸይር ነገር አላህ ጋር እንድታገኙት ኢንሻአላህ ኸይር እንተባበራቸው እናታችን። ኢንሻአላህ በቅርብ ቀን ደግሞ ኢንሻአላህ አላህ ብሎ ወፍቋቸው አዲሱ ቤታቸው ኢንሻአላህ ይገባሉ። ኢንሻአላህ ያላህ እንግዲህ ሁሉ ነገር ሁን ስል ይሆናልና እንግዲህ ይህን ይመስላል። ውድ ተመልካቾቻችን እኔም እጅግ አርግቼ አመሰግናችኋለሁ ለምታደርጉት ትብብር፣ ለምታደርጉት ከኛ ጋር ያው ሙቤ እናታችን መርዳት አለብን ብላችሁ በጣም ለተጨነቃችሁ ወንድም እህቶቻችን እጅግ አርግቼ አመሰግናችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ።